ዛሬ ደግሞ ባህር ዳር በቀትር ሙቀት ደክማ አሁን ቀስ በቀስ ወደ ምሽት ጸጥታ እየተቀየረች ነው። የከተማዋ ግርግር ወደ ዳርቻው ሲቃረብ ይጠፋል። እኔና የኔ ሴት ደግሞ አሁንም እጅ ለእጅ ተያይዘን የጣናን የባህር ዳርቻ ተከትለን እየተጓዝን ነው። አየሩ አሁን ትኩስነቱን ቀንሶ የሐይቁ እንቅስቃሴ ወደ እኛ እየረጨ ነው። ከፊት ለፊታችን የጣና ሐይቅ እንደ ትልቅ መስታወት ተዘርግቷል። ፀሐይዋ ወደ መጥለቂያዋ እያዘቀዘቀች በውሃው ላይ የወርቅ ቀለም እየረጨች ይመስላል። ተመልከት አለችኝ፣ ድምጿ ከሐይቁ ሞገድ ጋር እየተናበበ። ያንን ታንኳ እየው። አንድ የባህር አሳ አጥማጅ በባህላዊ የሸምበቆ ታንኳ ላይ ቆሞ ቀስ እያለ መቅዘፊያውን ሲያነሳና ሲጥል ይታያል። የታንኳው እንቅስቃሴ በረጋ ውሃ ላይ ትናንሽ ሞገዶችን ይፈጥራል። ያ ምስል በባህር ዳር ላይ ብቻ የሚታይ ድንቅ ስራ ነው። ታንኳና ሐይቁ አይነጣጥሉም አልኳት ወደ እሷ ጠጋ ብዬ። እኔና አንቺም እንደዛው ነው። ፈገግ አለች። ያ ፈገግታዋ ከጠላቂዋ ፀሐይ ጨረር ጋር ተደባልቆ ፊቷን አበራው። ለጥቂት ደቂቃዎች የጀንበርን መጥለቅ ዝም ብለን ተመለከትን። ሰማዩ ከብርቱካናማ ወደ ሐምራዊ ሲቀየር የባህር ዳር ወፎች ወደ ጎጇቸው በሰላም ሲበሩ ማየን። ባህር ዳርን ለየት የሚያደርጋት ይህ ነው አለችኝ፣ ራሷን በትከሻዬ ላይ አሳርፋ። ጊዜው የቆመ ይመስላል። የትላንት ትዝታ፣ የነገ ተስፋ ዛሬ በዚህ ቅጽበት ውስጥ የተሰበሰቡ ይመስላሉ። የሐይቁ ዳርቻ ዛፎች በጥላነት ተጠልለዋል። የታንኳዎቹ ድምፅ ከሩቅ ቸብ ቸብ እያለ ይሰማል። በዚች ከተማ ውስጥ ፍቅር ማለት በቃላት የሚነገር ሳይሆን እንደ ጣና ጀንበር የሚታይ፣ እንደ ታንኳ ጉዞ በእርጋታ የሚሄድ መሆኑን ተረዳሁ። ጀንበሯ ሙሉ በሙሉ ጠልቃ የከተማዋን መብራቶች በሐይቁ ዳርቻ ላይ ብልጭ ማለት ጀመሩ። የጣና ጀንበር ብታልፍም የእሷ ብርሃን ግን አሁንም በውስጥ ያለ። ባህር ዳር ዛሬ ሚስጥሯን አላበቃችም። ነገ ደግሞ ሌላ አዲስ ውበት እንደምታሳየን እርግጠኛ ነኝ። አዎ፣ የኔ ሴትና የኔ ባህር ዳር አሁንም ይቀጥላሉ።